ከደብረ ዳሞ እኮ ውጭ በዛ አካባቢ የግራኝ ሰራዊት እኮ ይሄድ ነበር። ለተፈጠረው ቀውስ ለተፈጠረው እልቂት መንስኤ የሆነ ቤርሙዴዝ የሚባል መልክተኛ ነው። አባቴ ለእናንተ ቢነግራችሁ ኑሮ መጀመሪያ የምሰማው እኔ ነኝ። ከዚም ቤተ መንግስት ነው ያለው። ግብፃዊ ጳጳስ በዚህ ግፊት ተነስተው ዘድንግልን የተከተልክ ውጉዝ ከማአሪዎስ አውግዣለሁ ብለው ገዘፉ። እንግዲህ ኢትዮጵያዊ ማንነትን በሙሉ ድምጥማጡን አጥፍቶ አውሮፓዊ ማንነት በእኛ ላይ ሊጭንብን ነበር፣ ሊያሸክምን ነበር ማለት ነው። ይህን የመሰለ ለኢትዮጵያ የውጭ ጠላቶች አሉ አሸንፎ ድል እስከ ማድረግ ድረስ አመርቂ የሆነ ወርቃማ ታሪክ አለው። የኋላ ታሪኩን ስ እንግዲህ በዘርዓ ያዕቆብ ዘመነ መንግስት ጀምሮ የሙስሊም ኃይሎች ከአረብ ሀገሮችና ከቱርኮች እየተረዱ ዘመናዊ ጠመንጃ የጦር መሳሪያ እየያዙ ሰራዊቱን እያጠቁ ስሉ ነበር። አሃ ለካ እንዲህ አይነትም አለ ብለው የውጭ እገዛ ለእኛስ ለምን አያስፈልገንም? የዘርዓ ያዕቆብ ሚስት የሆኑት እቴጌ ወይም ደግሞ ንግስት እሌኒ ናቸው። ንግስት እሌኒ በ1512 አካባቢ ነው ደብዳቤ ጽፈው ለፖርቱጋሉ ንጉስ ደብዳቤ ጽፈዋል። ምንድን ነው የሚለው? እናንተም ክርስቲያኖች፣ እኛም ክርስቲያኖች ነን። የሙስሊም ኃይሎች ደግሞ በእናንተም በእኛም ላይ ጥቃት እያደረሱብን ነው። እነሱ እንደተባበሩት ሁሉ እኛም ብንተባበር፣ ሌላ ደግሞ ወንዶች ልጆቻችሁን ከሴቶች ልጆቻችን ጋር እያጋባን፣ ሴቶች ልጆቻችሁን ደግሞ ከወንድ ልጆቻችን ጋር እያጋባን ዝምድናችን እናጠንክረው የሚል ደብዳቤ ነው የተላከው። ልብነ ድንግል እነኛ የፖርቱጋል ሚሽነሪዎች በ1520 ሲመጡ ብዙም ቦታ አልሰጣቸውም ልብነ ድንግል። ከዛ ብዙ ዓመት ቆይተው ወደ ሀገራቸው ተመልሰው ሄዱ። እቴጌ እሌኒም አርፈው ስለነበር፣ ንግስት እሌኒ አርፈው ስለነበር ያን ዲፕሎማሲ ስራ የሚሰራ ሰው አልነበረም። ይሄ ልብነ ድንግል የአጼ ልብነ ድንግል የእሳቸው ክፍተት ነው። ኋላ ላይ ነው እንግዲህ ጦርነቱ የበረታባቸው ሲሄድ ሰራዊት እንዲላክላቸው አራሳቸው አጼ ልብነ ድንግል ደብዳቤ አስይዘው ላኩ። ቤርሙዴዝ የሚባል ፖርቹጋላዊ ነው። ቤርሙዴዝ እሱ ተላከ፣ ሂዶ ይዞ መጣ። ግን እዚህ ያልተባለውን ሃይማኖት መለወጥ፣ መሬት ቆርሶ መስጠት ስምምነት እንደተስማማ አድርጎ ኋላ ላይ ለተፈጠረው ክስተት ለተፈጠረው ቀውስ ለተፈጠረው እልቂት መንስኤ የሆነ ቤርሙዴዝ የሚባል መልእክተኛ ነው። የጀመሩት በገላውዲዮስ እኮ ነው። እነሱ ጥያቄ አቀረቡ። አባትህ ልብነ ድንግል ቃል ገብቶልናል፣ አንደኛ አገሪቱን ካቶሊክ ሊያደርግ ካቶሊክ ሃይማኖቱን ሊቀበል የመንግስት አዋጅ በመንግስት አዋጅ ሊያውጅ፣ ሁለተኛ ግማሽ መሬት ቆርሶ ሊሰጠን። ከዛ ልብነ ድንግል ደግሞ ግላውዲዮስ አባቴ ለእናንተ ቢነግራችሁ ኑሮ መጀመሪያ የምሰማው እኔ ነኝ፣ ከዚም ቤተ መንግስት ነው ያለሁት። እያንዳንድ ውሳኔ ሲወሰን አብሬ ነው የነበርኩት። ቤተ መንግስት መኳንንትም አሉ አብረው። ይሄ ወሬውም አልተወራም፣ አስታውም አልታሰበም። ሁለተኛ በወዳጅነት ላደረጋችሁት እርዳታ ገንዘብ እንሰጣችኋለን እንጂ ሀገር ማን ሰጣችሁ? እኔ የሀገሬን መሬት ቆርሼ አልሰጥም ብለው መልስ ሰጧቸው። ከዛ የገላውዲዮስ ጋራ በከፍተኛ ተቃውሞ በከፍተኛ እየተጨቃጨቁ ይነጋገሩ ነበረ። ኋላ ላይ እንደገና የፖርቹጋሉ ንጉስ፣ የሮማው ጳጳስ፣ እንደገና ደግሞ ሌላ አንድ የልኡካን ቡድን ላኩ። ያም ቀስ እያደረጋችሁ እያግባባችሁ ንጉሱን ወደ ሃይማኖቱን አስቀይሩ፣ መጀመሪያ የሰበካችሁ የሚለው ይህንን ሞከሩ። ተሰም ተሳካላቸው። ፔር ፖኤዝ የሚባለው መጀመሪያ ዘድንግል ወደ ካቶሊክነት ቀየረ። በጊዜው የነበሩት ግብፃዊ ጳጳስ አቡነ ጴጥሮስ ይባላሉ። ዘድንግል ወደ ካቶሊክ ሃይማኖት መቀየሩ ካቶሊክ መሆኑ ከተረጋገጠ ከታወቀ በኋላ አይ ካህናቱ ተቃውሟቸውን አሰሙ። እኛ ካቶሊክ አንሆንም፣ ህዝቡ ካቶሊክ አይሆንም አሉ። ግብፃዊ ጳጳስ በዚህ ግፊት ተነስተው ዘድንግልን የተከተልክ ውጉዝ ከማአሪዎስ አውግዣለሁ ብለው ገዘቱ።
ከዛ ዘድንግል በጦርነት ላይ ተሸንፈመቱ አቡነ ጴጥሮስም እንደዚሁ ተገደሉ በሰማዕትነት አለፉ። ከዛ ከዘድንግል በፊት የነበሩት ያዕቆብ ነበሩ ከሰርጸ ድንግል ስልጣን ቀጥም ስልጣን ያዙ ናቸው። እንደገና ያዕቆብ ተመልሶ ላጭር ጊዜ ውስጥ ላጭር ጊዜ በስልጣን ላይ አሁንም ሱሱኔስ መጣና አዲስ ሰራዊት ይዞ ተዋግቶ አሸነፋቸው ስልጣን ያዙ። በሱሱኔስ ዘመነ መንግስት ይሄው ፓኤዝ የሚባለው ተሳክቶለት ሱሱኔስን ወደ ካቶሊክ ቀየረ። ከዛ ቤተ መንግስቱ ያሉትን መኳንንቶች ቀየረ። የንጉሱን ወንድም ስለ ክርስቶስን ጨምሮ ሌሎችንም ዋና ዋና የሚባሉ ተጽዕኖ የሚያሳድሩ በገዥነት ከፍተኛ ስልጣን ያላቸውን ቀየረ። ያቱም ከቤተ መንግስት ብንጀምረው ህዝቡ ይቀበላል። በላቲን አሜሪካ ያሳደሩት ይሄን ነው። አሁን ላቲን አሜሪካ ይሄ ደቡብ አሜሪካ የሚባለው ቋንቋቸው ጠፍቷል፣ ባህላቸው ጠፍቷል፣ ክርስታቸውም ተነቅለዋል። እኛ ሀገር ምናልባት ሱሱኔስ ተሳክቶ ታሸንፎ ቢሆን ኖሮ አገሪቱ የአውሮፓ ሀገሮች ነበርም ተወሩ። ከቱም ዛጋ ሄደው እነሱ ናቸው የሰፈሩበት። እኛ ክርስታችን ተነቅለን የአውሮፓ አገር ነበርም ተወሩች። ስለዚህ ሱሱኔስ ስላልተሳካለት ኢትዮጵያ በነጻነትና በሉዓላዊነቷ ተጠብቃ የኢትዮጵያን ማንነታችንን ጠብቀን እስከ ዓለም አኩሪ እስከ አሁን ድረስ ለዓለም አኩሪ የሆነውን ታሪካችንን ቅርሳችንን መገለጫችንን ኩራታችን ብሔራዊ ኩራታችን ይዘን አለን። ማንነታችን ጠፍቶ ይቀር ነበር ሱሱኔስ አሸንፎ ቢሆን ኖሮ። አልተሳካለትም እንጂ ሱሱኔስ ተሸንፈ እንጂ በአዋጅ ታወጀ። አዋጅ ምንድን ነው የሚለው? ኢትዮጵያ የነበራትን ቅርሶች ሁሉ የሚያጠፋ ነው፣ ማንነታችን ሁሉ የሚያጠፋ ነው። አንደኛ ቀዳሚት ሰንበት እንድትሻር፣ ሁለተኛ አርብና ሮብ ጾም እንዲቀር፣ በአርብና በሮብ ፋንታ ቀዳሜ እንዲጾም፣ ሶስተኛ በብሉይ ኪዳን የእምነት መገለጫ የእምነት ምልክት የነበረው ግዝረት እንዲቀር፣ አራተኛ የአሳማ ስጋ እንዲበላ በመጽሐፍ ቅዱስ እርኩስ ነው ተብሎ አይፈቀድም፣ እግዚአብሔር አይፈቅድም የአሳማ ስጋ እንዲበላ፣ አምስተኛ የኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያን ስርዓት በላቲን የሮማ የካቶሊክ ስርዓት እንዲቀየር፣ ስድስተኛ ካህናቱም ሆነ ምእመናኑ እንደ አዲስ እንዲጠመቁ፣ ሰባተኛ ቅዳሴው በግዕዝ መሆኑ ቀርቶ በላቲን እንዲቀደስ ነው የሚለው። ይህ እንግዲህ ኢትዮጵያዊ ማንነትን በሙሉ ድምጥማጡን አጥፍቶ አውሮፓዊ ማንነት በእኛ ላይ ሊጭንብን ነበር፣ ሊያሸክምን ነበር ማለት ነው። ያ ብቻ አይደለም፣ ቅኝ ግዛት እንግዲህ በባህሪው ሰፈራ ያሰፍር ነበር። በዚህም ኢትዮጵያውያን ማንነታችን ጠፍቶ፣ ቋንቋችን ጠፍቶ፣ ባህላችን ጠፍቶ፣ ታሪካችን ጠፍቶ የእነሱ የአውሮፓ ይሆን ነበር ሁሉም ነገር ማለት ነው። ስለዚህ ሱሱኔስ በመሸነፉ ካህናቱና ምእመናኑ ጠንክረው በመገኘታቸው ኢትዮጵያ ዛሬ ላለችበት በመንግስትነት፣ በሀገርነት፣ በሉዓላዊነት ጸንታ እንድትቆይ አስተዋጽኦ አድርገዋል ማለት ነው። እንግዲህ ደንቀዝ ላይ ነው፣ ደንቀዝ የንጉሥ ቤተ መንግስት ኋላ ላይ ነው ፋሲለደስ ወደ ጎንደር ያዛወሩ። እዛ በፊት ደንቀዝ ነበር። ደንቀዝ ላይ 22,000 ህዝብ አልቋል። ይሄ ደንቀዝ ላይ ብቻ ነው። እንግዲህ በዛ ዘመን የነበረው የህዝብ ብዛት ታሳቢ ይደረግና 22,000 ህዝብ ማለት ብዙ ህዝብ እንደው ብዙ ህዝብ አልቋል ማለት ነው። ይሄ በላስታ የሞቱትን ሳይጨምር ነው። በሸዋ የሞቱትን ሳይጨምር፣ በጎጃም የሞቱትን ሳይጨምር፣ በትግራይ የሞቱትን ሳይጨምር ነው። እዛ ደንቀዝ ላይ ብቻ ያለቁት ካህናትና ምእመናን 22,000 ናቸው። እንግዲህ ሱሱኔስ ወደ ካቶሊክ ከመቀየር በፊት ኦርቶዶክስ ተዋህዶ አማኝ እያለ ለቤተ ክርስቲያን ጥሩ አስተዋጽኦ አድርጓል። ገዳማትን ደርቷል። ቤተ ክርስቲያናት እንዲታነጹ፣ መንገዶች እንዲሰሩ አድርጓል። ሌላው በፈረንጅ አቆጣጠር በ1612 ነው ካቶሊክነት ተቀበለ የሚለው። በ1622 በአዋጅ አወጀው ነው የሚለው። 10 ዓመት ሙሉ ደብቆ ነው የኖረው።
ያ ሲሆን ህዝቡ ከጎኑ ነበር ውስጥ ውስጥ ነው የሰራ ጸረ ኢትዮጵያ ጸረ ኦርቶዶክስ ስራ እየሰራ ያለሱ ለአውሮፓውያን ቆሞ እየሰራ ያለ ግን ህዝቡ አላወቀም ነበር በዚህ በስናር ዛሬው ደቡብ ሱዳን እና ሰሜን መካከለኛው ሱዳን ድረስ የነበረው ስናር ወንድም ፉንጂ የሚባል ግዛት ነበር ከዛ የሚነሱ የኢትዮጵያ ነጋዴዎች እየዘረፉ የሚያስቸግሩ ኃይሎች ነበሩ እነሱን ሄዶ የፉንጂን ኃይሎች ዋና ከተማቸው ስናር ድረስ ሄዶ ደምስሷል ማን ይሄው ሱሱኒስ የኔ መሰለ ለኢትዮጵያ የውጭ ጠላቶች አሉ አሸንፎ ድል እስከማድረግ ድረስ አመርቂ የሆነ ወርቃማ ታሪክ አለው የኋላ ታሪኩን ስናየው ከዛ በኋላ ነው ካቶሊክነት ካወጀ በኋላ ነው ያሁሉ ችግር ሊከሰት የቻለው እና ሁለት አይነት ዘመን አለው ያልከው ልክ ነው እንዴት ነው ጥሩ ዘመን አለው በኋላ ደግሞ መጥፎ ዘመን አለው አባቱን ይመክር ነበር ይባላል አባቱን ምን ያልመከረው እባካ አባቴ የሁሉ ህዝብ ከመያልቅ አንተ ይሄ አዋጅን ሻር እባክህ ይቅርብህ ይለው ነበር መጨረሻ ላይ ሱሱኒስ አንደበቱ ከተዘጋ በኋላ ነው የልጅ ምክር ሰምቶ እንደገና መልሶ ፋሲሊንገስ ከተዋህዶ ይመለስ ብሎ ያወጀው Thank you.